መጀመሪያ ላይ የምናገረው ማለት ነው። መቼም ስብሰባ ሲባል ሁሌም ማለት ነው በእኛ በዞናችን የተለመደ ነው። ስብሰባ ማለት ባካውን በፊት በመናቆም መሰረት የወያኔ የህዝብ የልብ ትርታ መለኪያ መሳሪያ ነው እንጂ መፍቴ አምጭ ጉዳይ ሆኖ አላየ ነው። የብዙ አመታት ልምድ ነው ስብሰባ ማለት። ስለዚህ እኛ ማለት ነው ሁሌን ተሰበሰባለን። የሚያጠግብ እንጀራ ከምጣዱ ይታወቃል ይባላል። እኛ ሁሌ ስብሰባ እንደ መፍቴ ቆጥረን አናቀ አሁንም አንቆጥረው የመጣንም እኛ የበላይ አካል ማለት ነው። የበላይ አካል ባለፈው ለት እኔ የወጣቶች ሊግ መሪ ነበርኩ። ስብሰባ ተሰብስበን ነበር። ሁሌ ስብሰባ እየተባለ ወጣቱ መፍቴ አጣና እናንተ በመትፈልጉት የስልጣን መሰረት ሰው ለማሰርና በተለመደው ድሮ በለመዳችሁት መሰረት ሰው ለማሰር ይናፍቃችኋል። ሌላ ነገር ምንም የለም። ከዚህ ውጪ ያለ ነገር ሰው ሲናገር ማለት ነው በትክክል መጀመሪያ ይሄ እርሻ ልማት ማለት ነው። እርሻ ልማቱ መጀመሪያ ካሁን በፊት በምን መሰረት ነበር እህል ሲዋጣ የነበረ? እርሻ ልማቱ የማን ነበር የሚለው ጥያቄ በብዙ ጊዜ በተደጋጋሚ ጥያቄ ተደ እንኳን ከዞን እኔ ታችር በታሰርኩበት ሰዓት በፕሮፌሰር አሊ ማለት ነው ጥያቄ አቅርብ ያለው መልስ አንድ መልስ አልሰጠን። አውሮኝ የተማረ ልጅም አለ ያውቀዋል፣ ልቡም ያውቀዋል የማን እንዳልሆነ ማለት ነው። ስለዚህ እኛ ደግሞ የእናንተንም ቀንበር የእኛንም ቀንበር ያወረደው ይሄ የለውጥ ኃይል ወጣቱ ነው። እናንተ መቼም የዋ ተለላኪ እንደነበራችሁ ማንም ሰው ያውቅ ነበር ማለት ነው። ስለዚህ ይሄ ነገር ደግሞ አሁን መሆን ያለበት ለውጡ ተቀለበሰ ብሎ መጀመሪያም ለውጡ ሲደናቀፍ የቆየ በእናንተ እንጂ በወጣቱ አይደለም መጀመሪያም ማለት ነው። አሁንም ሊቀለበስ የሚያስብም በእናንተ ነው፣ መፍትሄ ባለመምጣቱ ማለት ነው። መፍትሄ ማምጣት ደግሞ የግድ ነው፣ ከእናንተ ነው። ለምሳሌ ይሄ እርሻ ልማት ሲጫን ካሁን በፊት የማንጎ ሽንኩርት የተለያዩ ነገሮች ያጫረታል። ሲጫረት ግን ግልጽ ጫራታ ነው። ለማን ነው የተጫረተ? ወዴት ነው የሚጫን? የት ነው የሚራገፍ? ለምሳሌ ማለት ነው ካሁን በፊት ማለት ነው እኛ ትተነው እኮ የተውነውን እኮ ለህዋት አይገባም ብለው እኮ ወልዲያ፣ ኮምቦልቻ፣ ሌላ ቦታ እየተራገፈ ለልማት ውሏል፣ ለድሃ ተሰጧል። ለምሳሌ የኛ እኮ ብንቶ ኦሮሞያ ላይ ይራገፋል። ከኛ እኮ እዚህ የጸጥታ ኃይል ፈትሾ ያላገኘውን እኮ ኦሮሞያ ላይ ስት ሽጉጥ እየተገኘ እኮ ለእንትን ውሏል እኮ። ለምሳሌ ይሄ የአመራሩ ድክመት ነው፣ የእኛ የወጣቱ ድክመት አይደለም። ለምሳሌ ትላንትና ይራገፍ እያለ ይሄ መኪና ቁሞ አደረ። ለምን ተጫነ? ኮሚኒኬት ካደረጋችሁ አንድ ቀን በቂ ነበር። ለምንድን ነው ታች በርስ ለምንስ ተገናንቶ ከላይ ያለው አካል ማለት ነው እንዲቆምና ጫራታው ሁሉም ተጫርቶ ማለት ነው የጃቢ ነጋዴም የተለያየ ነጋዴ የኢትዮጵያ ነጋዴ የሚባለው ተጫርቶ በትክክል ማለት ነው ካሸነፈ ህዝቡ አውቆት ለምን ወደሚጫንበት አካል አይጫንም? ከተጫነ ማለት ነው ዝም ብሎ እየታፈነ ለትግራይ ህዝብ እየሄደ እኛ ስንት ዓመታችን ነው? ከአቶ ገዱ በላይ እኮ ፍኖተ ሰላም ላይ የተቀመጠ ሰው ማለት ነው የስልጣን ከገዱ በላይ ያለው እኮ የደህንነት አካል እንዳለ እናውቃለን። አሁንም አለ በትክክለኛ ሆነ ማለት ይሄ ሰው ነው እንዲጫን በትክክል የሚያደርግ እንጂ በተለይ አሁን በደንበጫ አድርጎ ይወጣል እየተባለ ነው። ስለዚህ ይሄንን ነገርኛ በግልጽ ማለት ነው ተነጋግረን ወጣቱን ከመወንጀል ማለት ነው መፍቻ አምጥቶ ይሄ ነገር ልክ ነው ተበብለን ማለት ነው ለምንድን ነው ማንረዳዳ? ሁልጊዜ መጻፍ ዋ ሁልጊዜ ይሄ ወረቀት እኮ ስንጽፍበት የኖረው ቀዳዳ ባሊ ማለት ነው። በቀዳዳ ባሊ ውሃ መቅዳት ማለት ነው ምንም ነገር የለውም። እኛ ደግሞ ምንም መጻፈኛ ለእኔ መጻፍ አስደሳችሁ ነው አይገኝም። መፍትሄ ማምጣት ነው አስደሳችሁ ነገር። እኔ ወጣት ነኝ። እንደ ወጣትነቴ ደግሞ ማለት ነው ተዚህ በቆሎ ማን ነው የጃቢ ልጅ የተጠቀመ? ማን ነው የቀን ሰራተኛ ሆኖ ከሶስት ብር ከብር ከዘጠና እስከ 30 ብር ድረስ አንገቱን ደፍቶ በዛቢያ ሲሰራ የኖረ ሰው ሳይጠቀም ማንም ሰው ማለት ነው ደነኛ አንሶላ ገብቶ ለብሶ ያልገባ ሰው ነው ዛሬ የቤት መኪና ገዝቶ የሚኖርበት? ለምሳሌ ታች ኮረኔሎች የሚጠቀሙበት ለምሳሌ እኮ ለኮረኔሎች እርሻ እየተባለ የሚጠቀሙበት መሬት እኮ ራሱ ለምንድን ነው ለኮረኔሎች እየተባለ እንደ ሜቴክ እነሱ እያዘዙበት እኛ እየተራብን እኛ እዚች ቦታችን ጠባን አንድ ግባትና ሁለት ግባት የሌለን አባቶች ተምረን ተቀምጠን ለምንድን ነው መፍትሄ የማይሰጥ? ይሄ ጥያቄ እናንተ አንችለውም የሚለውን አንችልም ነው፣ እንችላለን የሚለውን እንችላለን ነው። ቀንም ይቆረጥልን አንችልም የሚለው ጥያቄ ደግሞ ወደ ክልል እንሄዳለን። ግዴታ ትቻሉ ብለን አንጣላም። ስለዚህ መፍትሄ ማምጣት ያለበት አካል መፍትሄ ማምጣት አለበት። ሁልጊዜኛ ይሄ ፌዴራል መንገድ ነው፣ ከሁመራ ጀምሮ ከሱዳን ጀምሮ የፌዴራል መንገድ ስለሆነ እኛ የፌዴራል መንገድ ተሳቢ ከየትም እየጫነ እየመጣ እያስቆምነ ያለ አግባብ ወጣቱ ወደ ተለየ ነገር መሄድ የለበትም።
በመረጃ ነው መስራት ያለብን። ካለ መረጃ ደግሞ ከብር ሸለቆ ወጣ የሚባል መኪና ካለ መቆም አለበት። ካለዛ እዚ ላይ ፌደራል መንገድ ላይ ቆሞ አኩራተር ነጫነ ሌላ በጥብጥ እንደ እንትን ሆነ በቃ ሌላ እንደ ኦሮሞ ያ እንትን ስለሚሆን ማለት ነው። ይሄ ደግሞ አግባብ የሌለው ስለሆነ መረጃ ይዘን በምንሰራበት መንገድ ከኛ ጋርም ከእናንተ ጋርም ሆነን ካልሰራነ ማለት ነው። ይሄ ነገር ዝም ብሎ ማንኩሳ ላይ ይህን ፈጠሩ ማንኩሳ ላይ ይሄ ተደረገ እየተባለ ያላንድ ውጤት መነጋገር ስለሌለብን የምትችሉትን ይችላል ማችሉትን አልችልም ማለት ነው። አመሰግናለሁ።